ሴት ናቹ ልጆች ዛሬ ከእናንተ ጋር ልንማማር ስለመጣውኝ በጣም ደስ ብሎኛል ስሜ በእምነት ይባላል በእምነት ማለት ከከበዳችሁ ወይም ደግሞ የምትረሱት ከሆነ ደግሞ በስሜ መጀመሪያ በበን በመጠቀም ማንኛውንም ቃላቶች መስረታችሁ መጥራት ትችላላችሁ ለምሳሌ እንደ በግ በሬ በረዶ የፈለጋችሁትን በስሜ መጀመሪያ የሚጀምረውን ቃል በመመስረት መጥራት ትችላላችሁ ማለት ነው ዛሬ ከእናንተ ጋር አንድ ትምህርት ልንማማር ነው እሱም የመጽሐፍ ቅዱስ ታሪክ ነው መጽሐፍ ቅዱስ ልክ እንደዚህ ሆኖ በእጃችን እንዴት ሊመጣ እንደቻለ በቀላሉ እንዴት ልናነበው ምቹ ሆኖ ሊመጣ እንደቻለ ከኔ ጋ ታሪካዊ አመጣጡን እናያለን ማለት ነው ስለዚህ መጽሐፍ ቅዱስ እንዴትኛ ኛ ጋር እንደመጣ እንመልከት በመጀመሪያ መጽሐፍ ቅዱስ ሁለት ክፍሎች አሉት ብሉ ኪዳን ና አዲስ ኪዳን ብሉ ኪዳን በብራይስጥ ቋንቋ ወይም ደግሞ በአረማዊክ ቋንቋ የተጻፈ መጽሐፍ ነው ይህም ከክርስቶስ ልደት በፊት ከ1400 እስከ መቶ ድረስ የተጻፈ ሲሆን በአርባ ሰዎች አማካኝነትም ደግሞ ተጽፏል ሁለተኛው ደግሞ አዲስ ኪዳን ደግሞ በግሪክ ቋንቋ የተጻፈ ሲሆን ስምንት ሰዎች ጽፈውታል እሱም ደግሞ ከ ክርስቶስ ልደስ በፊት ከ45 እስከ 46 ባለው ጊዜ ውስጥ የተጻፈ መጽሐፍ ነው በድሮ ጊዜ መጽሐፍቶችን ወይም ደግሞ ጽሁፎችን ሲጽፉ በፊት ሰዎች በእጃቸው በመጠቀም ነበር የሚጽፉት ልክ አሁንኛ በቀላሉ እንደምንጽፈው የተለያዩ ነገሮችን በቀላሉ ማግኘት አይችሉም ነበር ስለዚህ በእጃቸው የተለያዩ ቁሳቁሶችን በመጠቀም ይጽፉ ነበር በድሮ ጊዜ አይሁዳውያን ለመጻፍ ከሚጠቀሙበት መንገዶች ውስጥ ሁለቱን ዛሬ ልንገራችሁ የመጀመሪያው ፓፒረስ ይባላል ልክ አሁንኛ ወረቀት እንደምንለው በዛ ጊዜ ለአይሁዳውያን ፓፒረስ የሚባል እቃ ነበረ ለመጻፍ የሚጠቀሙበት ይህም ደግሞ ይህም ደግሞ ከሸንበቆ የሚሰራ ሲሆን ደረቅና ጠፍጣፋ መስመሮች አንድ ላይ በመሆን አንድ ገጽን ይፈጥራሉ ከዛም እዛ ላይ በመጠቀም አይሁዳውያን ጽሁፎችን በመጽሐፍ መጽሐፍቶችን ለሰዎች ይጽፉ ነበር ማለት ነው ሲጽፉ እዛ መጽሐፍ ላይ ወይም ደግሞ ፓፒረስ ላይ የሚጻፈውን ጽሁፍ ቢብሊዮን ብለው ይጠሩት ነበረ ስለዚህ ቢብሊዮን ከሚለው ቃል እንግሊዝኛው ባይብል የሚለው ቃል መጣ ማለት ነው ከዛ ሆሊ ባይብል ተባለ ማለት ነው ከዛ ወደ አማሪኛ ደግሞ መጽሐፍ ቅዱስ ወይም ቅዱስ መጽሐፍ ተብሎ መተርጉም ችሏል ማለት ነው ሁለተኛው ደግሞ ብራና ይባላል ይህም ልክ በዛ ጊዜ እንደ ወረቀት የሚያገለግላቸው ሲሆን ከእንስሳት ቆዳ የሚሰራ ነበረ ከእንስሳት ቆዳ የሚሰራና ና ከፓፒረስ ይልቅ በጣም ጠንካራና ረጅም ጊዜ መቆየት የሚችል ነበረ ይህም ደግሞ ርዝመቱ ከአስር አንዳንድ ጊዜ ደግሞ እስከ ሀያ ሜትር ይረዝም ነበር ስለዚህ ብራናን ተጠቅሞ የሚያነብሰው በአንድ እጁ እየጠቀለለ በአንድ ጁ ደግሞ እየፈታ ማንበብ ነበረበት ምክንያቱም በጣም ረጅም ስለነበረ ማለት ነው እነዚህ ነገሮች ላይ ደግሞ ለመጻፍ አንድ ነገር ይጠቀሙ ነበረ እሱም ብዕር ይባላል ልክ በኛ እስኪ ቢርቶ እስራሴ የተለያየ ነገር እንደምንጠቀመው እነሱ ደግሞ ብዕርን ይጠቀሙ ነበር ይህ ብዕር ደግሞ ጫፉ ሹል የሆነ ከእንጨት ወይም ደግሞ ከብረት ሊሰራ የሚችል ቀለም እየተነከረ የሚጻፍበት መሳሪያ ነው ይህ ደግሞ ቀለም የሚሰራው ማጣበቂያ ከተጨመረበት ከተበጠበጠ ከሰል ነበረ ስለዚህ እነዚህን መንገዶች በመጠቀም አይሁዳውያን ወይም ደግሞ የድሮ ሰዎች ጽሁፎችን ይጽፉ ነበረ ማለት ነው ስለዚህ እነዚህን በመጠቀም መጽሐፍ ቅዱስን መጻፍ ችለዋል ማለት ነው አንዳንድ ጊዜ ግን ፓፒረስ ላይ ወይም ደግሞ ብራና ላይ የሚጻፉ ጽሁፎች የመቀደድ ወይ ደግሞ የማርጀት አንዳንዴ ደግሞ ጽሑፋቸው የመደብዘዝ የተለያየ አደጋ ሊደርስባቸው ይችላል ስለዚህ እነዚህ ነገሮች በጥንቃቄ በጥንቃቄ ወደ ሌላ ብራና ወይም ደግሞ ወደ ሌላ ፓፒረስ በመጻፍ ለትውልዶች እንዲቀጥሉ ወይም ደግሞ በተለያዩ ቦታዎች ሆነው እንዲያነቡ ይገለብጡት ነበር ማለት ነው የሆነ ሰዓት ላይ አይሁዳውያን በተለያየ ምክንያት ወደ ተለያየ ቦታ ተበታት ነው ነበረ ወደ ተለያየ ቦታ ሄደው ይኖሩ ስለነበረ ባሉበት ቦታ መጽሐፍ ቅዱስን ማንበብ እንዲችሉ በእጃቸው ይጽፉላቸው ነበረ በዛን ጊዜ ደግሞ በምኩራቦቻቸው ወይም ደግሞ በቤተ ክርስቲያን ወይም ተሰብስበው እግዚአብሔርን ቃል ወደሚያነቡበት ቦታ ሄደው እንዲያነቡ በቀላሉ እንዲያገኙት በእጃቸው በመገልበጥ በተለያየ ቦታ ሆነው ያህንን ብራና ወይም ደግሞ ፓፒረስን በመጠቀም መጽሐፍ ቅዱስን ያጠኑ ነበር ማለት ነው ይህ ጥቅልል እንደነገርኳችሁ ቅድም በጣም ረጅም ነው ስለዚህ በአንድ እጁ እየጠቀለለ በአንድ ደግሞ እየፈታ ረጅሙን ጽሁፍ ያነብ ነበረ ማለት ነው ሲጽፉ ይህ መጽሐፍ ደግሞ ሲጽፉ በተለያየ ሁኔታ ውስጥ ሆነው ብዙ ሰዎች ጽፈውልን ነበረ ለምሳሌ በእስር ቤት ሆነው የጻፉ ነበሩ በምድረ በዳ ሆነው የጻፉ ነበሩ በቤተ መንግስት ሆነው የጻፉ ነበሩ በጣም በተለያየ ሁኔታ ሆነው ይህንን መጽሐፍ የጽፉልን ነበር ታዲያ ግን ይህ ሲጻፍ ሙሉ ወጥ የሆነ ወይም ደግሞ ልካውን መጽሐፍ ቅዱሳችንን ስናነብ ምዕራፍ ቁጥር እንደምንለው አልነበረውም ወጥ የሆነ መጽሐፍ ነበረ ነገር ግን ከሆኑ ጊዜያቶች በኋላ ይህንን መጽሐፍ ወደ ምዕራፍ ወደ ቁጥሮች መከፋፈል ጀመሩ ማለት ነው በመጽሐፍ ቅዱሳችን ውስጥ ምን ያህል ምዕራፍ ምን ያህል ቁጥር እንዳለ የሚያቅልጃለ ከእናንተ እሺ ካወቃችሁ አጠገባችሁ ለተቀመጠው ወይም ደግሞ አብሯችሁ ላለ ሰው መንገድ ትችላላችሁ እኔ ግን በቃሌ ስለማላቀው ልንገራችሁ ወይም ላንብብላችሁ ምን ያህል እንዳለ ማለት ነው እሺ በመጽሐፍ ቅዱሳችን ውስጥ ሶስት ሚሊየን አምስት መቶ ስልሳ ስድስት ፊደላት ሰማንያ አንድ ሺ ቃላት ሰላሳ አንድ ቁጥርና አንድ ምዕራፎች በውስጡ ተጠቃለዋል ማለት ነው ስለዚህ እነዚህን ሁሉ ነገሮች በምዕራፍ በቁጥር አድርገን እኛ አሁን በቀላሉ ማንበብ ችለናል ማለት ነው በፊት ወይም በነበሩበት በድሮ ዘመን ከክርስቶስ ልደት ሶስት መቶ ዓመታት በፊት የግሪክ ቋንቋ አለም አቀፍ ቋንቋ ሆኖ ነበር ወይም ደግሞ በአለም ላይ በጣም ብዙ ተናጋሪዎች ኖረውት ነበረ ስለዚህ ቅድም መጀመሪያ ሲነግራችሁ የብሉ ኪዳን መጽሐፍ በብራይስት ቋንቋ ወይም ደግሞ በአረማይ ቋንቋ ነበር የተተረጎመው ስለዚህ ይህንን ጊዜ በመጠቀም የብሉ መጽሐፍ ወደ ግሪክ ቋንቋ ተተረጎመ ማለት ነው ከዛም በኋላ ወደ ተለያዩ ቋንቋዎች መተርጎም ተጀመረ ነገር ግን ለመጀመሪያ ጊዜ በ1388 ወደ እንግሊዝኛ ቋንቋ ተተረጎመ ማለት ነው ከዛም በኋላ ይህ የተተረጎመው መጽሐፍ ደግሞ ጆን ጉተንበርግ የተባለ በጀርመን ሀገር ውስጥ በ1445 ለመጀመሪያ ጊዜ ልክ እንደዚህ በእጃችን እንዳለው አይነት መጽሐፍ ቅዱስ ማተሚያ ቤት ውስጥ ከቶ አሳተመው ማለት ነው ስለዚህ አሁን ላይ መጽሐፍ ቅዱስ ከ ቶ በላይ ቋንቋዎች ተተርጉሟል ለመጀመሪያ ጊዜ ግን በአማርኛ የተተረጎመው በ1810 አመተ ምህረት አባሩሚ የተባሉ የአማርኛ ቋንቋ ሊቅ ናቸው ወደ አማርኛ መተርጎም የቻሉት በገርማችሁ ይህንን የመጽሐፍ ቅዱስ ወደ አማርኛ ለመተርጎም ከአስር ዓመት በላይ ፈሽቶባቸዋል አስር ዓመት ሙሉ ይህንን መጽሐፍ ቅዱስ ወደ አማርኛ ቋንቋ ለመተርጉም የተለያዩ መጽሐፍ ቅዱሶችን በመጠቀም ወደ አማርኛ ሊተረጉሙልን ችለዋል ከዛም በኋላ በ ሁለት ደግሞ ይህ የመጀመሪያው ሙሉ መጽሐፍ ቅዱስ ታተመ ማለት ነው አባሩሚ ወደ አማርኛ ነበር የተረጎሙት ነገር ግን በ ሁለት ደግሞ ማተሚያ ቤት ገብቶ ልክ እንደዚህ ሙሉ የአማርኛ መጽሐፍ ቅዱስ መታተም ችሏል ማለት ነው ይህንን መጽሐፍ ቅዱስ ብዙ ሰዎች በተለያየ ሁኔታ ውስጥ ሆነው በተለያየ ለምሳሌ ቅድም እንደነገርኳችሁ በእስር ቤት ሆነው በምድረ በዳ ሆነው በቤተ መንግስት ሆነው በተለያዩ ቦታዎች ሆነው በጣም ብዙ አይነት ሰዎች ከአርባ ስምንት የማያንሱ ሰዎች ናቸው የጻፉልን ታዲያ ግን ይህንን ሁሉ መጽሐፍ ብዙ ሰዎችን ቢጽፉ መጽሐፍ ቅዱስ ግን ተከፍቶ እስኪዘጋ ድረስ ወይም ከመጀመሪያው እስከ መጨረሻው ድረስ ስለ አንድ ነገር አብዝቶ ይናገራል እሱም ስለ ኢየሱስ ክርስቶስ ነው መጽሐፍ ቅዱሳችን ሙሉን ስለ ኢየሱስ ክርስቶስ ይናገራል በመጽሐፍ ቅዱሳችን ላይ ዮሐንስ ወንጌል ምራፍ አምስት ቁጥር ሰላሳ ዘጠኝ ላይ እንደዚህ ይላል እናንተ በቅዱሳት መጽሐፍ የዘላለምን ህይወት የምታገኙ ስለሚመስላችሁ እነርሱን ትመረምራላችሁ እነርሱም ስለ እኔ የሚመሰክሩ ናቸው በዚህ መጽሐፍ ላይ በቅዱሳን መጽሐፍት የሚለው ይህንን ከብሉ ኪዳን እስከ አዲስ ኪዳን ያሉትን መጽሐፍቶች ሲሆን ስለ እኔ ያለው ደግሞ ኢየሱስ ክርስቶስ ስለ ራሱ ሲናገር ነው ስለዚህ ይህ መጽሐፍ ቅዱስ ሙሉን ስለ ኢየሱስ ክርስቶስ ይናገራል ማለት ነው ስለዚህ እናንተም የትኛውንም አይነት ስለ ኢየሱስ ክርስቶስ እውነተኛ መረጃ እውነተኛ እውቀት እውነተኛ ሀሳብ ለማወቅ ከፈለጋችሁ ይህንን መጽሐፍ ቅዱስ ማንበብ አለባችሁ ማለት ነው ሳምንት በሌላ ትምህርት ደግሞ በሌላ ርዕስ ደግሞ እንገናኛለን